ሰላም ደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምሯል። ሰዓተ ዜናውን እየመራው ተሾመ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። መንግስት ለማዳበሪያ ባደረገው ድጎማ መሰረት ከኩንታል ከ800 ብር በላይ ቅናሽ ተደርጎላቸው እየገዙ መሆናቸውን የፎገራ ወረዳ አርሶ አደሮች ገለጹ። ይሁን እንጂ ከዚህ በፊት ለገዙት ማዳበሪያ ቅናሹ ተመላሽ እንዳልተደረገላቸውም ተናግረዋል። በተደረገው ድጎማ መሰረት በክልሉ በሁሉም አካባቢዎች ቅናሽ መደረጉን የገለጸው ግብርና ቢሮ ከዚህ በፊት ለገዙት ማዳበሪያ ተመላሽ ገንዘብ ለመስጠት የመረጃ ማጣራት ስራ እየተሰራ ነው ተብሏል። አሻግሬ መንገሻ። እንደ ክልል ብሎም እንደ ሀገር የአፈር ማዳበሪያ ጥረትና ዋጋ ንረት መከሰቱ ተወሳል። ይህ በመሆኑም አርሶ አደሩ ለከፍተኛ ችግር ተጋልጦ ነበር። መንግስት የችግሩን አሳሳቢነት በመረዳት ለማዳበሪያ የ15 ቢሊዮን ብር ድጎማ አድርጓል። በድጎማው መሰረት አፈጻጸሙና አተገባበሩን በሚመለከት በደቡብ ጎንደር ዞን ፎገራ ወረዳ ተገኝተን አርሶ አደሮችን አነጋግረናል። አርሶ አደሩ ተጨናንቆ ላሙን በሬውን እየሸጠ መንክ እየገባ ነው ያን ብር መሬቱ ዝም ብሎ ሰለብ ሳይቀርም ብሎ እንዲያውም አልፎ ማነጋደም ሲገዛ ቆይቶ አለኝ። በጣም በመወደዱ ማለት ነው በጣም ተበዝዞ ቆይቶ ነበር። አሁን ግን ቅናሽ ካመጣ ወዲህ በጣም ተደስቶ አለኝ። መልሱ ግና ቅናሹ አልተመለሰለትም። የወሬው ነው እንጂ በተግባር ቅናሽ ተቀንሷል። አሁን ቅናሹ ዛሬ እየዋጣ ነው። የ800 ብር ለውጥ ታይቶ ቅናሹ እየዋጣ ነው ዛሬ ጀምሮ አለኝ። አሁን ቀደም ግና ያው የገዛ ነው ግን ያው ብሩ አልተመለሰም እንዳልተያዘም ነው እስካሁን ድረስም። አንደኛ ግባት ችግር ነበረ። ወቅቱን ጠብቆ ማልገባለትም ለህት ወረተሰቡ ተደራሽነት አልደረሰም እና እኛ ግን ከመጣም በኋላ ደግሞ ወዲሆኑ አየር ባየሩ ለኩንታል ቢያንስ ቢያንስ 4465 ብር ገዝተን ቆየነ። ከቆየነ በኋላ ደግሞ በየወሩ ይቀጥላል አለ። ከቆየ መንግስት አሁን እንደምትሉት የዋጋ ቅናሽ አለ አለ። ከአለም ወዲያ ደግሞ አሁን የዋጋ ቅናሽ አለ ከተባለ ለእኛ ለገበሬው አሁን ብር አንድም ብርም የተመለሰ የለም። ያም ደግሞ ወቅቱን ጠብቆ ለህብረተሰቡ ወረደውም ሆነ ቀበሌው በየቤተ ክርስቲያኑ የከፈላችሁት ብር ምን ያህል ነው ተብሎ ለህብረተሰቡ ችግሩ አልተፈታለትም። ስለዚህ ችግር ላይ ያለና ብሩም ወቅቱን ቢነገር ያረዳዳል፣ ለገበሬ ያተነገረው ይረዳደዋል እና ብሩ ይመለሳን የሚልም መፍትሄ የለውም። የዋጋ ቅናሹን ግን አይተናን ያው የተወሰነ ተቀንሶለታል። የፎገራ ወረዳ ግብርና ጽህፈት ቤት ምክትል ኃላፊ አቶ ኃይሉ ባዬ ኤንፒኤስ ማዳበሪያ ከነበረበት በኩንታል 4461 ብር 800 ብር ቅናሽ በማድረግ ለአርሶ አደሩ እያሰራጭ መሆኑን ገልጸዋል። ለእኛ የደረሰን ምንድን ነው? ይሄ ከተላለፈ ጊዜ አንስቶ ቅናሹ በ800 እስከ 1000 ብር ባለው ፐር ኩንታል ዲስካውንት አለው ወይም ቀንሷል። ያን ከመጣበት ጊዜ ጀምሮ አርሶ አደሩ በዛ እየወሰደ ነው። ነገር ግን በፊት የነበረውን ከዛ ዲስካውንቱ ከመምጣቱ በፊት የነበረውን ወደ 46000 ኩንታል ነበር እኛ ያሰራጨ ነው ከዛ በፊት ማለት ነው። ያንን ግን አሁን አፈጻጸሙን እየሰራን ያለነ መረጃ የማጥራት ላይ ነው አሁን ያለ ነው። የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ አዲስ ተፈራ መንግስት ለማዳበሪያ ባደረገው ድጎማ መሰረት ለአርሶ አደሩ በአዲስ ዋጋ ተደራሽ እያደረግን ነው ብለዋል። ድጎማው እንደተደረገ ወዲያውኑ ክልል ግብርና ቢሮ ጠርቶ የሚመለከታቸውን እዛው ላይ ገለጻ አደረገ። ወዲያው ይፋም ተለቀቀ በተለያየ ሚዲያ። እሱ እንደሆነ ዋጋ ዝርዝሩ በፍጥነት ወደ ዩኒዮኖች ከዩኒዮን ወደ መሰረታዊ ማህበራት እንዲደርስ ነው የተደረገው። አሁን ሁሉም አካባቢ የተሸጠ ያለው በአዲሱ ዋጋ ነው። አርሶ አደሮቹ ቀደም ሲል በውድ ዋጋ የገዙትን ማዳበሪያ ቅናሽ ለመመለስ የተለያዩ ተግባራት የተከናወኑ መሆኑንም ተናግረዋል። ያው መረጃ የማጥራት ስራ ነው እየተሰራ ያለው። መረጃውን የማጥራት ስራ በካሽ ገዝቶ ይወሰዳለ፣ በብድር ይወሰዳለ፣ በተለያየ መንገድ ይወሰዳለ። ይህ ሁሉ ነገር መረጃ በደንብ ለማጥራት ጊዜ ይወስዳል። ይህንን ካጠራም በኋላ እንዳለቀ ክልሉ ጋር ተነጋግረን ገንዘባቸው የሚፈልጉ ገንዘባቸውን እንሰጣለን። ወደ ማዳበሪያ ይቀርልን የሚሉ ካሉ ማዳበሪያውን እንተካላቸው እንችላለን። አሁን ያለው ሁኔታ ያው መመሪያ ነው፣ ይተገበራል አይቀርም፣ ግን መረጃ የማጥራት ስራ እየተሰራ ነው ያለው። የክልሉ ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በፌዴራል ደረጃ በተደረገው የማዳበሪያ ድጎማ የ25 በመቶ ቅናሽ ተደርጓል። በተደረገው ቅናሽና በአዲሱ ዋጋ ለአርሶ አደሩ የተሰራጨም ይገኛል። ቀድሞ የገዙ አርሶ አደሮችም በቅናሹ መሰረት ተመላሽ ይሆንላቸዋል ብለዋል። እንግዲህ አሁን የምንሰራቸው ስራዎች ሁለት ዋና ዋና ስራዎች ናቸው። አንደኛው በተደጎመውና በአዲሱ ዋጋ ስርጭት ማስጀመር ነው።
ይህንን በተመለከተ በሁሉም አካባቢ ላይ በአዲስ የመሸጫ ዋጋ እንዲጀመር አድርገናል። ቀጥሎ የሚሰራው ስራ ምንድን ነው? በፊት በውድ ዋጋ ገዝተው የወሰዱ አስተዋደሮች ያንን ብር መመለስ አለብን ነው። እውነት ነው፣ ለክልላችን 5.6 ቢሊዮን ብር ይመለሳል። አሁን ባሉ በጀቱን አሳውቀውናል። ከዚህ በኋላ የሚጠበቀው ነገር ምንድን ነው? መረጃውን አጥርቶ ይዞ የተመደበ በጀት ብሩ ሲለቀቅ የማከፋፈል ስራ እንሰራለን ማለት ነው። የዘገየ እንደሆነ እንገነዘባለን። ነገር ግን በአንዳንድ አካባቢ የማይመለስ ነገር ነው የማይሆን ነገር ነው የነገሩ የሚል ነገር አለ። አርሶ አደሮቹ በዚህ አጋጣሚ ይህንን መረጃ የሚሰላለም የሚከታተሉ ሰዎች መንግስት አይዋሽም፣ ህዝብን ዋሽቶ እንደዚህ ማድረግ አይፈልግም። የተመደበው በጀት ብሩ ሲለቀቅ ማከፋፈል እንጀምራለን የሚለውን ነገር ለማሳለፍ እንፈልግም። የላይኛው ረብ የመስኖ ክፍል ግንባታን በተያያዘለት ጊዜ ማጠናቀቅ አለመቻሉንና ተጨማሪ ወራት እንደሚያስፈልጉት ተቋራጭ ድርጅቱ አስታወቀ። በግንባታው ዙሪያ ያሉ ችግሮችን ለመፍታት እየተሰራ ነው ያለው የደቡብ ጎንደር ዞን አስተዳደር የመስኖ ካናል ግንባታው በተያያዘለት የጊዜ ገደብ ያልተጠናቀቀው የተቋራጭ ድርጅቱ የመፈጸም አቅም ውስንነትና የአመራር ችግር ነው ብሏል። ካሶ መንጌ ተጨማሪ አለው። የምንለው እስከ ዛሬ የገበሬ መሬት ከተበላሸ ብዙ ሰዓት ነው። ግና ከተበላሸ ብዙ ሰዓት ነው። ከተበላሸ ወዲያ ደግሞ ቢጠናቀቅልን በአጭር ደስ ይለናል። ዘግይቷን ጥቅም አለን ስንል ወይ ጥቅሙ አላገኘን፣ እኛም መውጫ መግቢያትን በካላን ተዘግተን በችግር ነው ያለነ። የርቦ ወንዝ ግድብ የደቡብ ጎንደር ዞንን የተወሰኑ ወረዳዎችን በመስኖ ለማልማትና እንደ ዞን ብሎም እንደ ክልል ኢኮኖሚው እድገት ለማምጣት ታስቦ ግድቡ ከ6 ቢሊዮን ብር በላይ ውጭ ተደርጎበት በ2011 ዓ.ም ተጠናቆ መመረቁ ይታወሳል። ግድቡ ወደ ልማት ሲገባ ከ20 ሺህ ሄክታር መሬት በላይ በመስኖ ማልማት እንደሚችልም ተገልጾ ነበር። ነገር ግን የግድቡ ውሃ ወደ አርሶ አደሮች ማሳ በመግባት ለልማት አገልግሎት እንዲውል የሚያስችል የመስኖ ካናል ግንባታ ባለመገንባቱ ለዓመታት ጥቅም ሳይሰጥ ቆይቷል። በ2011 ዓ.ም የተጀመረውና የአማራ ውሃ ስራዎች ኮንስትራክሽን ድርጅት ከ2 ቢሊዮን ብር በላይ በሆነ ወጪ ለመገንባት ውል የወሰደው የላይኛው ረብ የመስኖ ካናል ግንባታ በሶስት ዓመታት ይጠናቀቃል ቢባልም ስራው በተለያዩ ችግሮች ሳይጠናቀቅ ቀርቷል። ግንባታው ተጨማሪ ወራቶችን እንደሚጠይቅና ለመጓተቱ ምክንያት ናቸው ያሏቸውን ችግሮች የተቋራጭ ድርጅቱ ስራ አስኪያጅ ኢንጂነር አንዱ አምላክ ገዳም ገልጸዋል። መጀመሪያ ላይ ያው ህብረተሰቡን አወያይተን ካሳ ከመከፈሉ በፊት ዝም ብሎ ነው ስራ የተጀመረው እና በዚህ ምክንያት ያው መጠናቀቅ የነበረበት ዘንድሮ ሰኔ ላይ ነው። ግን በዚህ ምክንያት የተነሳ 454 ተጨማሪ ቀናት ተሰጥተዋል። ስለዚህ በዚህ መሰረት 2016 ነው መጠናቀቅ ያለበት። የላይኛው ረብ መስኖ ፕሮጀክት አማካሪ ተጠሪ መሐንዲስ ጌታቸው ከፍ ያለው የጥራት ስራዎችን በሚገባ እየተከታተል ነው፣ ለፕሮጀክቱ መዘግየት ግን መሬቶችን ከሶስተኛ ወገን ነጻ ከማድረግ ባለፈ ተቋራጭ ድርጅቱም ባለው ምቹ ሁኔታም ቢሆን በሙሉ አቅሙ ያለመስራት ችግሮች ፕሮጀክቱ እንዲጓተት አድርጓል ይላሉ። በተለይ ዘንድሮ በቃ ደህና የስራ ሜዳ ነበረው ተቋራጩ ማለት ነው፣ የመስሪያ ክልል ነበረው ነጻ ሆኖለት ማለት ነው። ምን ለማለት ነው? አርሶ አደሩም ብዙ አያስቸግርም ነበረ። ካሳውም ያው የተወሰነ ቢዘገይም የተከፈለበት አጋጣሚ ስለነበር የመስሪያ ቦታው በጣም ረዥም ነው የነበረው፣ መስራት ይቻል ነበር። ከዛ ባሻገር ማሽነሪ ባለማቅረብ ከግንባታ ማቴሪያሎች አቅርቦት አንጻር ደግሞ ተቋራጩ ያው የራሱን ኃላፊነት ይወስዳል ማለት ነው። ፕሮጀክቱ የመጠናቀቂያ ጊዜው በ2014 ዓ.ም መጨረሻ ላይ ቢሆንም ይህ ዜና እስከተጠናቀረበት ጊዜ ግን አፈጻጸሙ 33.5% ብቻ ነው። የፕሮጀክቱ መገንባት በተለይም ለፎገራና ለሊቮ ከምከም አርሶ አደሮች ሰፊ ኢኮኖሚ ተጠቃሚነትን የሚያመጣና እንደ ዞንና እንደ ክልል በኢኮኖሚ ዘርፍ የሚኖሩ አስተዋጽኦ የጎላ መሆኑን ያነሱት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋሰይ ፕሮጀክቱ በመዘግየቱ ይህን አላሳካንም፣ ለዚህ ደግሞ የፕሮጀክቱ የመፈጸም አቅምና የማኔጅመንት ችግር መሆኑን ባለን ክትትል ለመረዳት ችለናል ብለዋል። ፕሮጀክቱን የሚያስተባብሩት ሰዎች፣ የሚያስተባብሩት ኃላፊዎች፣ የሚያስተባብሩት ስታፎች አጠቃላይ ከዛ አካባቢ የሚሰራው አካል እውነት ለመናገር የድርሻውን ቢሞክርም የተወሰነ ስራ ቢሰራም ግን ደግሞ በሚፈለገው ደረጃ ለማጠናቀቅ ችግር ላይ እንደሆኑ ነው እያየን ያለ ነው ማለት ነው። እንደ ዞን ከሶስተኛ ወገን ነጻ ከማድረግ ጋር ተያይዞ ወረዳዎች አካባቢ የካሳ አሰራር ችግር መኖርና የተሰራውም ካሳ ፈጥኖ ባለመምጣቱ በአርሶ አደሮች ዘንድ መጠራጠር መፍጠሩ ለስራው ችግር እንደነበር ያነሱት አቶ ይርጋ በቀጣይ ፕሮጀክቱ እንዲጠናቀቅ የተጠናከረ ክትትልና ድጋፍ እንደሚደረግም ገልጸዋል። ሙሉ በሙሉ ፕሮጀክቱን የሚያደናቅፍ ባይሆንም ይሄ ኢምንት የሆነ ችግር አለ። ግን ከወሰን ነጻ የሆኑ አካባቢዎችም እኮ መስራት አልተቻለም። በሚፈልገው ሰዓት ነጻ የሆኑ
ከወሰን ብዙዎቹ ነፃ ሆነዋል። ነፃ ሆኖ አስረክበን ወረዳውን ማስረክቦ ግን እነዛን ማጠናቀቅ ያልተቻለበት ሁኔታ ነው ያለው። በቅንጅትም day and night እየተከታተልን እየደገፍን ይሄ ፕሮጀክት almost በሚከተለው በጀት አመት አገልግሎት እንዲሰጥ የማድረግ ስራ እንዲሰራ አስበን እየሰራን ያለንበት ሁኔታ ነው ያለው። የለኛው ርብ የመስኖ ግድብ ግንባታ ሁለት ወረዳዎችን የሚያለማ ሲሆን 60 ኪሎ ሜትር የሚረዝም ካናል አለው። የመስኖ ግንባታው ሲጠናቀቅ 7200 ሄክታር መሬትን በመስኖ ማልማትና 4500 አባውሮችንም ተጠቃሚ ያደርጋል ተብሎ ይጠበቃል። አነስተኛና መካከለኛ የመስኖ ፕሮጀክቶችን በስፋት በመገንባት ማህበረሰቡን ተጠቃሚ ለማድረግ ትኩረት ሰጥቶ እንደሚሰራ የምስራቅ ጎጃም ዞን መስኖና ቆላማ አካባቢዎች ልማት መምሪያ ገለጸ። መምሪያው እየተሰሩባሉና ቀጣይ በሚሰሩ የመስኖ ልማት ስራዎች ዙሪያ ከባለድርሻ አካላት ጋር ተወያይቷል። መረጃ የምስራቅ ጎጃም ዞን የመንግስት ኮሙኒኬሽን መምሪያ ነው። ዘመኑ ይርጋ ያቀርባል። የምስራቅ ጎጃም ዞን መስኖና ቆላማ አካባቢዎች ልማት መምሪያ በአዲስ ተቋቁሞ ወደ ስራ ከገባበት ከዚህ አመት አጋማሽ ወር ጀምሮ ከዚህ ቀደም የተጀመሩ የመስኖ ፕሮጀክቶችን የማስቀጠልና አዳዲስ ፕሮጀክቶችን የመገንባት ስራ እያከናወነ ነው። መምሪያው እየተሰሩ ባሉና ቀጣይ በሚሰሩ የመስኖ ልማት ስራዎች ዙሪያ ከባለድርሻ አካላት ጋር መክሯል። የመምሪያው ኃላፊ አቶ አበበ ጓዱ በዚህ ወቅት እንዳሉት ዞኑ በቂ የሆነ የገጸ ምድርና የከርሰ ምድር ውሃ እንዲሁም ሰፊ በመስኖ የሚለማ መሬት ያለው በመሆኑ ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተሰሩ ነው። ከመስኖ አኳያ ወደ ሄክታር የሚሆን መሬት ሲለማ የገጸ ምድርና የከርሰ ምድር ውሃን በመጠቀም የተሰሩ ስራዎች ናቸው። አሁንም በቀጣይ ትኩረት ሰጠን የምንሰራበት የአነስተኛና የመካከለኛ የመስኖ ፕሮጀክቶችን በስፋት በማስፋፋት በዘርፉም የወጣቶች የስራ እድል ፈጠራን ጭምር በማካተት የተሻለ ስራ እንሰራለን የሚል እምነት ነው ያለን። ዞናችን ላይም በጣም ትልልቅ የአፈር ግድቦች አሉ። እነሱን የማጠናቀቅ አነስተኛ የመስኖ ፕሮጀክቶችን የማጠናቀቅ ስራ ትኩረት ሰጠን የምንሰራው ይሆናል። በዚህ አመትም ወደ 17 ፕሮጀክቶችን ይዘን ወደ 8 የሚሆኑ ፕሮጀክቶችን አጠናቀናል። በ2015 በጀት አመት 54 ፕሮጀክቶችን ለመገንባት የልየታ ስራ መስራቱንና የ23 ፕሮጀክቶች የቅየሳ ስራ መጠናቀቁን የተናገሩት መምሪያ ኃላፊው የሚሰሩ ፕሮጀክቶችን ዘላቂነት ለማረጋገጥ ማህበረሰቡ በባለቤትነት እንዲጠብቃቸው የማድረግ ስራ ይሰራል ብለዋል። ለ2015ም በተመሳሳይ ወደ 54 ፕሮጀክቶችን ለይተናል። ወደ 23 የሚሆኑ የቅየሳ ስራ ሰርተናል። በሚቀጥለው የዶክመንት ዝግጅት አካሄደን ከክልሉ መንግስት ጋር ተነጋግረን ከመስኖ ቆላማ ቢሮ ጋራ በጀት አስፈቅደን ወደ ተግባር የምንገባበት እድል ይኖራል። ባለድርሻ አካላት ተቀናጅተው መስራት ከቻሉ ዞኑ ያለው ምቅ ሀብት አገሪቱ ከውጭ የምታስገባውን ስንዴ በአገር ውስጥ ለመተካትና የማህበረሰቡን የምግብ ዋስትና ለማረጋገጥ እንደሚያግዝ የምስራቅ ጎጃም ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አላባተ ተናግረዋል። አንደኛ በሀገር አቀፍ ደረጃ ያለው ኢኮኖሚን በመገንባት ደረጃ የራሳችን ሚና በጣም ከፍተኛ ነው። ሁለት ማህበረሰባችን ዘንድ እየገጠመው ያለ የኑሮ ችግርን የኑሮ ጫናን በጣም በማሻሻል በመቅረፍ ደረጃ የራሱን የቻለ ሚና በጣም ቀላል አይደለም። በዚህ ያመገኘነው ምርት አለ። እንግዲህ ይህንን በሶስት ወረዳ አካባቢ ብቻ የምናገኝ በሁሉም ወረዳዎች ማክሲማይዝ ማድረግ ከቻል በእርግጠኝነት በሀገር ደረጃ ያለውን አጠቃላይ ሁኔታ የተቀመጠውን በሚቀጥሉት ሁለት ዓመታት አንድ ዓመት ተኩል አካባቢ በስንዴ ላይ የምናመጣውን አገራዊ ምርታ በጣም ትልቅ ተስፋ የተሰጠው ተቋም ስለሆነ ሚናውና ተልኮ እንዲወጣ የማድረግ ኃላፊነት በታሪክ አጋጣሚ ለዚህ አመራር ተሰጥቷል። አርሶ አደሮች ከመኸር እርሻ በተጨማሪ በመስኖ ልማት ተጠቃሚ እንዲሆኑ በርካታ ስራዎች ሲሰሩ መቆየታቸውን የገለጹት ባለድርሻ አካላት በቀጣይም የተጀመሩ የመስኖ ፕሮጀክቶችን በማጠናቀቅና አዳዲስ ፕሮጀክቶችን በመገንባት ምርታማነትን ለማሳደግ እንደሚሰሩ ተናግረዋል። ከአንድ ሁለት ሶስት አራት አካባቢዎች ፕሮጀክቶች ተሰርተዋል። በእነዚህ እስከ 300-400 ሄክታር የሚሆን ስንዴ እንዲያለሙ ያደረግንበትና ማህበረሰቡ በከፍተኛ ተጠቃሚ የሆነበት ከመኸር ሰብል በተጨማሪ የተሻለ ውጤት ያገኘበት ሁኔታ እንዳለ ያረጋግጥንበት መንገድ ነው ያለው። እንደኛ ወረዳ ሁለት የዘመናዊ ካናሎች ተገንብተው ለአርሶ አደሩ ተገቢውን አገልግሎት እየሰጡ ያለበት ሂደት ነው ያለው። ስፔሻሊ በተለይ አይባር ወንዝ የሚባለው ላይ ሰፊ ማህበረሰብ እስከዛ ድረስ ተጠቅሞበት የሚያውቁትን የስንዴም የተለያዩ ሰብሎችን ምርት ሲያመርትበት የቆየበት ሂደት ነው ያለ። ለእኛ ወረዳ ኔክስትም ለማልማት ሶስት ወንዞችን እንትን ብለናል። ቅየሳዎች አልቀዋል። ተቋሙ አዲስ ከመሆኑ ጋር ተያይዞ በርካታ ችግሮች ሊገጥሙ ይችላሉ የሚሉት አስተያየት ሰጪዎቹ በየደረጃ ያሉ ባለድርሻ አካላት ተገቢውን ድጋፍ እንዲያደርጉላቸውም ጠይቀዋል።
የጎንደር ከተማን የንጹህ መጠጥ ውሃ ችግር መቅረፍ የሚያስችል አዲስ የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ይፋ ሆነ። ከሁለት ቢሊዮን ብር በላይ ወጪ ይደረግበታል የተባለው ፕሮጀክቱ አሁን በከተማው ያለውን 18 በመቶ የውሃ ሽፋን ወደ 80 በመቶ እንደሚያሳድገው የከተማው ውሃና ፍሳሽ አገልግሎት ጽህፈት ቤት ገልጿል። ቃል ኪዳን ኃይሌ። የጎንደር ከተማ የንጹህ መጠጥ ውሃ ችግር ከጊዜ ወደ ጊዜ እየተባባሰ የመጣ ሲሆን ችግሩን ለመቅረፍ የሚያስችል የአስቸኳይ ጊዜ የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ይፋ ተደርጓል። የጎንደር ከተማ አስተዳደር ውሃና ፍሳሽ አገልግሎት ጽህፈት ቤት ስራ አስኪያጅ አቶ ወርቅነህ አያል በሰጡት መግለጫ በከተማዋ ሰፊ የሆነ የንጹህ መጠጥ ውሃ ሽፋን ችግር መኖሩን የገለጹ ሲሆን ችግሩ ከንጹህ መጠጥ ውሃ እጥረት ባለፈ የሆቴል ቱሪዝምና ሌሎች ማህበራዊና ኢኮኖሚያዊ ጉዳዮች ላይ ተጽዕኖ ማስከተሉን ተናግረዋል። ይህ ከተማ እንግዲህ በተለያዩ ምክንያቶች ውሃ ችግር ተጋልጦ ያለ ከተማ ነው። በተለይ አሁን ደግሞ በቅርብ ጊዜ በጣም ሰፊ የሆነ ችግር ውስጥ ገብቷል። እስከ 20 ቀን እና 15 ቀን ድረስ ነው ውሃ እያገኘ ያለው። ይሄ ውሃ እጥረት ደግሞ የከተማውን ንጹህ የመጠጥ ውሃ ችግር ብቻ ሳይሆን ቱሪዝሙ ላይ በጣም ትልቅ እንቅፋት እየፈጠረ ነው ያለው። ከተማዋ ትልቅ የቱሪዝም ከተማ ነች። ነገር ግን በተለይ የሆቴል ኢንዱስትሪው ላይ ትልቅ አሉታዊ ተጽዕኖ እያሳረፈ ነው ያለው። በኢንዱስትሪውም ዘርፍ በተመሳሳይ በማህበራዊ ዘርፍ ትምህርት፣ ጤና ላይ ትልቅ አሉታዊ ተጽዕኖ እያሳደረ ነው ያለው። በከተማዋ በአሁኑ ወቅት ያለውን 18 በመቶ የንጹህ መጠጥ ውሃ ሽፋን 80 በመቶ የሚያደርስ ፕሮጀክት በአማራ ክልል ዲዛይንና ቁጥጥር በኩል ጥናት መደረጉን ገልጸዋል። ፕሮጀክቱ 2.6 ቢሊዮን ብር ወጪ የሚጠይቅ ሲሆን የከተማዋን የውሃ ችግር ለመፍታት የክልልና የፌዴራል መንግስት ድጋፍ እንዲያደርጉ ተጠይቋል። ይህን የክልሉ ውሃና ኢነርጂ ቢሮ ጥናቱን ከጎንደር ከተማ ውሃና ፍሳሽ ጋር በጋራ አስጠንቷል። ስለዚህ ህዝቡ በየደረጃው ያለ አመራር፣ በየደረጃ ያለ የህብረተሰብ ክፍል፣ በየደረጃ ያለ ባለሙያ፣ በተለይ ደግሞ የክልሉ መንግስትና የፌዴራል መንግስት በአስቸኳይ ይሄ ጉዳይ ካልተፈታ የጎንደር ከተማ ህዝብ ለትልቅ ችግር እየተዳረገና ለተለያዩ የጤናና የትምህርት ተያያዥ ችግሮች እየተዳረገ ስለሆነ በትኩረት ይህን ፕሮጀክት ውጤታማ እንዲሆን እንድታግዙን እንፈልጋለን። ከአሁን ቀደም የጎንደር ከተማ የንጹህ መጠጥ ውሃ ችግር በዘላቂነት ለመፍታት የተሞከሩ ፕሮጀክቶች በሚፈለገው መጠን ውጤታማ አለመሆንና የከተማዋ የህዝብ ቁጥር ከፍ ማለት የከተማዋ የንጹህ መጠጥ ውሃ ሽፋን 18 በመቶ ብቻ እንዲሆን ምክንያት መሆኑን የተናገሩት የፕሮጀክቱ የህዝብ ግንኙነት ምክትል ኃላፊ አቶ ዘመነ ሀብቱ ችግሩን ለመፍታት የተቀረጸው የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት የህዝቡን ጥያቄ እንደሚፈታ አብራርተዋል። አሁን የተቀረጸው የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ከዚህ በፊት ውጤታማ ያልሆኑ የውሃ ፕሮጀክቶችን ውጤታማ ሊያደርግ በሚችል የተለያዩ ኤክስፐርቶች የተደራጁበት የጥናት ቡድን እያጠናው ጥናት ነውና ይህ የማሻሻያ ፕሮጀክት ውጤታማ እንዲሆን ህዝቡም ከዚህ በፊት በነበረው እና ባጋጠመው ችግር ማዘንና መቆዘሙን ትቶ ለዚህ የውሃ ማሻሻያ ፕሮጀክት የግሉን ርብርብ ማድረግ ይጠበቅበታል። አዲሱን ፕሮጀክት በአንድ ዓመት ጊዜ ውስጥ ለማጠናቀቅ መታቀዱ የተገለጸ ሲሆን የጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ችግር ለመፍታት የከተማዋ ነዋሪዎችና መንግስታዊ የሆኑና መንግስታዊ ያልሆኑ አካላት ሁለንተናዊ ድጋፍ እንዲያደርጉ ጥሪ ቀርቧል። ሀገር ወዳድና ብቁ ዜጋ ለማፍራት ዝግጁ መሆናቸውን የወልዲያ መምህራን ትምህርት ኮሌጅ እጩ ተመራቂ መምህራን ተናገሩ። ኮሌጁ ለ11ኛ ጊዜ በመደበኛና በማታ መርሃ ግብር ያሰለጠናቸውን ከ200 በላይ እጩ መምህራንን አስመርቀዋል። ባላለምየት ተጨማሪ አለው። የወልዲያ መምህራን ትምህርት ኮሌጅ በተለያዩ የትምህርት መስኮች በመደበኛና በማታ መርሃ ግብር ያሰለጠናቸውን እጩ መምህራን ለ11ኛ ጊዜ አስመርቋል። የኮሌጁ ዲን አቶ ሰለሞን አየው ኮሌጁ በወራሪው ኃይል ብዙ ውድመትና ኪሳራ ቢገጥመውም በተማሪዎችና መምህራን የጋራ ጥረት ተማሪዎችን ለምረቃ ማብቃቱ ትልቅ ስኬት ነው ብለዋል። ተመራቂዎች ብቁ ዜጋ እንዲያፈሩና በየጊዜው የራሳቸውን አቅም እንዲያሳድጉ መልእክት አስተላልፈዋል። ነገ ወደ ስራው ዓለም ስትቀላቀሉ የመምህርነት ስነ ምግባርን በመላበስ በቁርጠኝነትና ከልብ መመነጨ ስሜት ብዙ ብቁ ዜጋ በማፍራት ሀገራችን ካለችበት ፈተና እንድትታደጓትና የዛሬ ምርቃን የሕይወታችሁ መጀመሪያ እንጂ መጨረሻ እንዳልሆነ አውቃችሁ ሁሌም ስለተሻለ ሕይወትና ለውጥ ማሰብን እንዳዘነጉ በድጋሚ እያሳሰብኩ መጪው ጊዜ ለሀገራችን ሰላምን፣ ፍቅርንና አንድነትን እንዲያመጣልን እየተመኘሁ ለእናንተም መልካም የስራ ዘመን እንዲሆንላችሁ እመኛለሁ። ኮሌጁ ካሁን በፊት በዲፕሎማ ሲሰጥ የነበረውን የመማር ማስተማር ሂደት ወደ ዲግሪ መርሃ ግብር መሸጋገሩን ገልጸው ለስኬታማነቱ አጋርና ባለድርሻ አካላት የድርሻቸውን እንዲወጡም ጠይቀዋል። ኮሌጁን በክልሉ ለሚገኙ ሌሎች መምህራን ትምህርት ኮሌጆች የልህቀት ማዕከል ለማድረግ
ስትራቴጂክ እቅድ አቅዶ ወደ ስራ መግባት ይጠበቅበታል። ለዚህ ግብ ስኬት ሁሉም ባለድርሻ አካል በባለቤትነት ስሜት በመስራት ኃላፊነቱን እንዲወጣ ጥሬን አቀርባለሁ። አስተያየታቸውን የሰጡን ተመራቂ እጩ መምህራን በንድፈ ሐሳብና በተግባር ያገኙትን እውቀት በመጠቀም አገር ወዳድና እውቀትን የሚሻ ትውልድ ለማፍራት ዝግጁ መሆናቸውን ተናግረዋል። በገጠሩ አካባቢ ሴት ልጆች ብዙን ጊዜ ወደ ቤት ነው ወይም ደግሞ ወደ ትዳር ከፍ ካሉ ወደ ትዳር ነው። ብዙን ጊዜ ለትምህርት አልተለመደም፣ ግን አሁን እየተሻሻለ መጥቷል። ቢሆንም ግን እኔ የማደርገው ነገር ለማህበረሰቡ ግንዛቤ መስጠትና ለልጆቹ ደግሞ ትምህርት ምን ያክል ጠቃሚ እንደሆነ፣ የት መድረስ እንዳለባቸው፣ ለወደፊት ተስፋቸውን ጥሩ ትምህርት መስጠት፣ መልካም የሆነ ፊት ለተማሪዎች እያሳዩ የምችላትን እውቀት በትዕግስትና በትህትና ሆኜ እንዲሁም ደግሞ ከአቅሜ በላይ የሆነውን ሪፈር እያደረጉና ሌላ ጓደኞችን እየጠየኩኝ የሚገባቸውንና የሚገባቸውን እውቀት ለመስጠት ለተማሪዎቼ ሀሳብ አደርጋለሁኝ። ከዚያ ባሻገር ደግሞ የምችለውን ያክል በእውቀትም በድጋፍም እንዲሁም ደግሞ የላቦራቶሪ ስራዎችን በመስራት እቅድ አቅዳለሁኝ። የሀገር ፍቅር ማለት ልክ እናታችን እንደምንወዳት ያለ ፍቅር ነው። ምክንያቱም ሀገር ከሌለች እኛ የለንም። ሀገር ማለት የሁሉም እናት ስለሆነች ልክ እንደ እናት እንደወዷታል እመክራቸዋለሁ፣ አስተምራቸዋለሁ። ሰንሰለት የምግብ ማቀነባበሪያና ማምረቻ ፋብሪካ ግምቱ ከሁለት ሚሊዮን ብር በላይ የሚያወጣ የህፃናት ምግብ ለባህር ዳር ከተማ አስተዳደር ድጋፍ አደረገ። የሰንሰለት ምግብ ማቀነባበሪያና ማምረቻ ፋብሪካ በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች የሚውል የህፃናት ምግብ ድጋፍ ማድረጉን የሰንሰለት የምግብ ማቀነባበሪያና ማምረት ፋብሪካ የአማራ ክልል ወኪል አከፋፋይ ዳሞት ይሄይስ ገልጸዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ሰንሰለት የምግብ ማቀነባበሪያ ማምረቻ ፋብሪካ ላደረገው ድጋፍ አመስግነዋል። መንግስት የከተማችን የምግብ ዋስትና ለማረጋገጥ እየሰራ ቢሆንም ሁሉንም በዝቅተኛ የኑሮ ደረጃ የሚኖሩትን ማካተት አልተቻለም። በመሆኑም በመረዳዳት ወገኖቻችንን ከችግር ማውጣት አለብን ሲሉም ተናግረዋል። ድጋፉ የተደረገላቸው የህብረተሰብ ክፍሎች ለተደረገላቸው ድጋፍ አመስግነው መንግስት በቀጣይነት በዘላቂነት እንዲያቋቁማቸው ጠይቀዋል ስትል የዘገበችው ትርንጎ ኤርሳው ነች። በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በተደጋጋሚ ቀጠሮ ምክንያት ቀልጣፋ የዳኝነት አገልግሎት ባለማግኘታቸው መቸገራቸውን ተገልጋዮች ተናገሩ። በበጀት ዓመቱ ከ49,000 በላይ መዝገቦች ታይተው የዳኝነት አገልግሎት መሰጠቱንና ቀልጣፋና ተደራሽ የዳኝነት አገልግሎት ለመስጠት እየሰራ መሆኑን ከፍተኛ ፍርድ ቤቱ አስታውቋል። ጳውሎስ አየለ። በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ተደጋጋሚ ቀጠሮ ምክንያት ቀልጣፋ የዳኝነት አገልግሎት ማግኘት እንዳልቻሉ የከፍተኛ ፍርድ ቤቱ ተገልጋዮች ተናግረዋል። የአገልግሎቱ መዘግየት ለከፍተኛ እንግልት እየዳረጋቸው መሆኑን ይገልጻሉ። ከተወሰነ አንድ ዓመት አልፎታል። ያፈጻጸሙ ሁኔታ እጅግ በጣም አስቸጋሪ ሆኖብን እስካሁን እየተጉላላን ያለነው ከፍተኛ ፍርድ ቤቱ ደብዳቤ ይጽፋል፣ ፈጽማችሁ ቅረቡ እያለ ደብዳቤ ይጽፋል። ነገር ግን የተጻፈላቸው ሰዎች ቀርበው ምክንያታቸውን ሊያስረዱልን አልቻሉም። ፍርድ ቤትም አፈጻጸሙን ተከታትሎ የሕግ የበላይነትን አስከብሮ ሊያስረከበን አልቻለም። ዛሬ አሁን አራተኛ ቀኔ ነው ለምስክርነት ለመስጠት። ስለዚህ እኔ ራሴ ስራ ፈትቼ ነው ያለሁት። ቁርጥ ያለ ነገር ጧት ከተባለ ጧት ላይ ከሆነ ጧት ገብተን ምስክርነታችን ሰጠን መሄድ፣ ከሰዓት ከተባለ ከሰዓት። ስራ ያለን ሰዎች ነን። ስለዚህ መጉላላት አይገባንም። አሁን በምንገኝበት በማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በርከት ያሉ ተገልጋዮች አሉ። በመንግስት የስራ ሰዓት አገልግሎት ለማግኘት በሰዓቱ ቢገኙም የከፍተኛ ፍርድ ቤቱ እስከ 4:30 ድረስ በርከት ያሉ ሰዎች ተራ እየጠበቁ እንደሆነ በፍርድ ቤቱ ተመልክተናል። በጉዳዩ ላይ ማብራሪያ የጠየቅናቸው የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ቸርነት ተገኝ የሌሎች ባለድርሻ ተቋማት አገልግሎት አሰጣጥ ቀልጣፋ ለመሆን ከፍተኛ የተገልጋይ ቁጥር መኖርና በቂ የሆነ የሰው ኃይል አለመኖር ቀልጣፋ የሆነ የዳኝነት አገልግሎት ለመስጠት አሉታዊ ተጽዕኖ እያሳደሩ መሆናቸውን ገልጸዋል። አንደኛው ምክንያት እንግዲህ የፍርድ ቤት ዳኝነት ራሱ የሚወስደውን ጊዜ በደንብ አለመገንዘብ ችግር ነው። ክርክሩ በራሱ ምላሽ ለመስጠት የሚጠይቀው ነገር አለ። አንዱ ይሄ ነው። ሁለተኛው የሌሎች ተቋማት የመንግስት ተቋማት ደግሞ በተቀላጠፈ መንገድ ምላሾችን ካልሰጡ፣ ስለዚህ እንዲህ አይነት ነገሮች አሉ። ሶስተኛ በዞናችን እንግዲህ ከፍተኛ የሰው ኃይል እጥረት አለ። ከፍተኛ የሆነ የዳኛ እጥረት አለ። ከወረዳ እስከ ከፍተኛ ፍርድ ቤት በእኛ ደረጃ እንግዲህ ስራዎችን እየሰራ ነው ያለ ነው። አንደኛው በቅርት አቅዶ
ያንዳንዱ ሰራተኛ ያንዳንዱ ዳኛ በተቀመጠለ ስታንዳርድና ተቆጥሮ በተሰጠው ልክ ስራዎችን እንዲሰራ ክትትልና ድጋፍ ይደረጋል። ስራው በሚፈልገው ያክል የሰው ኃይሉን የማሻሻል ስራው የሚፈልገውን ያክል ለማቀላጠፍ የበጀትና የግብዓት አቅርቦቱን የማሟላት ስራ ለመስራት ትላልቅ የህግ ማሻሻያ ስራዎች በክልል ደረጃ እየተሰሩ ነው ያሉት የዳኞችን አቅም በማጎልበት ጥራት ያለው የፍርድ አገልግሎት ለመስጠት እየተሰራ መሆኑን የገለጹት የከፍተኛ ፍርድ ቤት ፕሬዝዳንቱ ከፍርድ ቤቱ ባሻገር የፍትህ ተቋማትም ለፍርድ ጥራቱ አስተዋጽኦ እንዲኖራቸው በትብብር እየተሰራ መሆኑንም ተናግረዋል። የፍርድ ጥራትን ለማረጋገጥ ከዳኞች ጋር በተቋም ደረጃ የምናከናውናቸው በርካታ ነገሮች አሉ። የኛ ብቻ በቂ ስለማይሆን ግን አጋር አካላትን ከፖሊስ ጋር፣ ከአቃቢ ህግ ጋር፣ ከህብረተሰቡ ጋር የፍርድ ጥራት ላይ የነሱ ሚና ከፍተኛ ስለሆነ ከነሱ ጋር በቅድ የሚመራ በርካታ ስራዎችን እየሰራን ያለ ነው ማለት ነው። የዞኑ ከፍተኛ ፍርድ ቤት የወረዳና ንዑስ ፍርድ ቤቶችም ከማዕከል አገልግሎት ባሻገር ተዘዋዋሪ ችሎቶችን በመሰየም ተደራሽ የፍርድ አገልግሎት ለመስጠት እየተሰራ መሆኑን የከፍተኛ ፍርድ ቤት ፕሬዝዳንቱ ጠቁመዋል። ከፍተኛ ፍርድ ቤቱም ወረዳና ንዑስ ወረዳ ፍርድ ቤቶችም በተዘዋዋሪ ተደራሽ ሆነን የዳኝነት አገልግሎት የምንሰጥበት ሁኔታዎችን ስራዎችን እየሰራን ያለ ነው። በሌላ በኩል በፕላዝማ ከዚህ የጎደለውን ከዚህ የሚቀረውን ነገር ደግሞ በተዘዋዋሪ ችሎት ደግሞ መሸፈን ያልቻልነውን በከፍተኛ ፍርድ ቤት ደረጃ የፕላዝማ ችሎቶችን በማቋቋም በአራት ቀጠናዎች በተዘዋዋሪ ችሎት ተደራሽ ሆነን ስራዎችን የመስራት ስራዎች እየሰራን ነው። የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት በበጀት ዓመቱ 11 ወራት ከቀረቡት 56,000 በላይ መዝገቦች 49,000 በላይ ለሚሆኑት ውሳኔ እንደተሰጠም ከከፍተኛ ፍርድ ቤቱ ያገኘነው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጳውሎስ አየለ ጎንደር። በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን በፍቃዱ ይሮዳ እዚህ ስቱዲዮ እየጠበቀን ይገኛል። በፍቃዱ መልካም ቆይታ ይሆንል። አመሰግናለሁ። እሺ እንግዲህ እንደተለመደው አንድ አጭር አራት የሚደርሱ አጭር መረጃዎችን ይዘናል። የመጀመሪያ የምናልፈው እንግዲህ በኢትዮጵያ ሱዳን ድንበር የተለመደ ግጭት እንግዲህ ተስተውሏል። የአሜሪካ ድምጽ ይዞት የወጣው መረጃ ነው። ከሱ ነው የምንጀምረው። እንግዲህ በተደጋጋሚ ከዛሬ ሁለት ሳምንት አካባቢ በተፈጠረ ግጭት የሱዳኑ መሪ በአካባቢው ተገኝተው እንግዲህ እንበቀላለን እያሉ የተለያዩ ፉከራ ሲያሰሙ የነበረበትን ጊዜ የምናስታውሰው ነው። በትላንትናው ዕለት እንግዲህ 6 ንጹሐን ኢትዮጵያውያን እዛ አካባቢ እንደተገደሉ የአሜሪካን ድምጽ ይዞት የወጣው መረጃ ያሳያል ማለት ነው። በተለይ የምዕራብ ጎንደር ዞን አስተዳዳሪን ዋቢ በማድረግ የእሳቸውን እንግዲህ በመጠየቅ ነው ይህንን መረጃ ይዞት የወጣውና መገናኛ ብዙሃኑ አሁንም እዛ አካባቢ ግጭት እንዳለና መንግስትም በትኩረት ነገሮቹ መስራት እንዳለበት ነው የሚያሳየው። እስከ 6 የሚደርሱ ንጹሐን ሰዎች ተገድለዋል፣ በርካቶች ደግሞ እንደቆሰሉ ነው መረጃው የሚያሳየው። ይህንን አደረሱ ያሉት እንግዲህ የምዕራብ ጎንደር ዞን ዋና አስተዳዳሪ የሱዳን ኃይሎችና እንዲሁም ደግሞ ጽንፈኛ የሆነው ኢትዮጵያውያን ወይም ደግሞ ከአሸባሪው የትግራይ ቡድን ጋር የተያያዙ ግለሰቦች እንደሆኑ ነው መረጃዎቹ እየወጡ የሚገኘው። አሁንም ጠቅላይ ሚኒስትር ዶክተር አብይ አህመድ ከኒህ ከጀኔራሉ ጋር ተገናኝተው ነገሩን ለማርገብ እንሰራለን ያሉበትን ነገርም እናስታውሰው ነው። ነገር ግን አሁንም ድረስ እዛ አካባቢ ግጭቶች እንዳሉ እያስተዋልን እንገኛለን። ግለሰቡም እንግዲህ ወደ ቦታው ተጉዘው ኢትዮጵያን በግልጽ አማርኛ ጠላት ብለው ሲጠሯት እንደነበረም እናስታውሰው ነው እና አሁንም ከህዳሴው ግድብ ጋርም ተያይዞ በርካታ ከኢትዮጵያ የልማት እንቅስቃሴዎችም ጋር ተያይዞ ኢትዮጵያ ሰላም እንዳትሆን በርካታ ስራዎች እየተገኙ ነው እና እየሰሩበት ያለውን ነገር ማየት እንችላለን። ይሄ ደግሞ ከግብጽ ጋር የሚያያዝ ከጥንታዊ ጠላት ጋር የሚያያዝ ነገር እንደሆነ ግልጽና ግልጽ የሆነ መረጃ ነው። አሁንም እዛ አካባቢ ጠንካራ የሆኑ ስራዎች እንደሚያስፈልጉ ነው መረጃዎች እየወጡ የሚገኝ። የአሜሪካን ድምጽ ነው ይህንን መረጃ የሱት ይወጣ። ወደ ሁለተኛው ጉዳይ እንለፍ። የሁለተኛው ጉዳይ እንግዲህ የሚሆነው ሩዋንዳ ናት። የሩዋንዳው መሪ ፖል ካጋሚ ከዚህ በኋላ አንድ 20 ዓመት ሀገሬን መምራት ፈልጋለሁ ብለዋል። ይህ የተለመደ ጉዳይ ነው እንግዲህ በአፍሪካ ማለት ነው። ከዚህ ቀደም የሀገሪቱን ህገ መንግስት በማሻሻል ነው ወደ ስልጣን የመጡት። ከ20 ዓመት በፊት ስልጣኑን ተረክበው ይዘዋል። 20 ዓመት ሆኗቸዋል። አሁን ከዚህ በኋላ ደግሞ አንድ 20 ዓመት ሀገሬን ባገለግል ማን ይከፋዋል የሚል ነገር እያነሱ ነው። በተለይ እሳቸው የሚያነሱት ነገር ምንድን ነው? ከዚህ ጋር ተያይዞ ህዝቡ እኔን ከፈለገኝ እኔን እስከመረጠኝ ድረስ ሀገሬን ባገለግል ምንድን ነው ችግሩ የሚል ነገር እያነሱ ነው የሚገኘው። ነገር ግን በዋናነት የፖለቲካ ተንታኞችም ሌሎችም የሚያነሱት ነገር ስትመለከት እኒህ ግለሰብ ከስልጣን ከወረዱ የሚተማመኑበት ራሳቸውን ችለው የሚቆሙበት ነገር አይኖርም። በተለይ ከቀድሞ ፕሬዚዳንት ግድያ ጋር የአውሮፕላን ግድያ ጋር በተያያዘ ስማቸው ይነሳልና ስልጣኑን እንደለቀቁ ወዲያው ስር ሊጠብቃቸው ይችላል የሚል ነገር ይነሳል። ከዚህ ጋር በተያያዘ እቆያለሁ። አሁን 65 ዓመት አካባቢ ነው ያሉት። ከ20 ዓመት ሙሉ እንግዲህ ሀገራቸውን የሚመሩ ከሆነ ምን ያክል እንደሚሆኑ ከዚህ ጋር ተያይዞ ማንሳት እንችላለን። የዩጋንዳውን መሪ ዩሴቬኒን ማንሳት እንችላለን። እሳቸው ህገ መንግስት አሻሽለው
አሁንም ድረስ ስልጣን ላይ ያሉ የህይወት ዘመን እንግዲህ እንደ ንጉስ ራሳቸውን የሚቆጥሩ የአካባቢ መሪዎች ናቸው። በርካታ የአፍሪካ ሀገራት መሪዎች ይህን ነገር በማድረግ ይታማሉ ብቻ ሳይሆን ደግሞ ያደርጋሉ። ህገ መንግስት ማሻሻል እንኳ ቢያቅታቸው ምርጫ በማጭበርበር ስልጣን ላይ እንደሚወጡ ግልጽና የሚታወቅ ነው። እንግዲህ እኒህ ግለሰብ አሁን በቀጣይ የሚካሄደውን የሀገራቸውን ምርጫ እቀላቀላለሁ፣ አስኬዳለሁ እያሉ ነው የሚገኙት። ግን በርካቶች አሁን ተቃውሟቸውን እያሰሙ ነው የሚገኙት። ምክንያቱም ተቃዋሚዎችም አቅማቸው ደካማ ነው እዛ አካባቢ ያሉት፣ ምክንያቱም መንግስት ከፍተኛ ጫና ስለሚያደርስባቸው እየተባለ ነው የሚገኘው። ና 20 ዓመት ሙሉ ከዚህ በኋላ ፖል ካጋሜ ስልጣን ላይ ይቆያሉ ወይስ የሚለው ነገር አለ። እንደገና ባለዳ አድርገው ህዝቡን የሚቆጥሩበት ነገር አለ። ምክንያቱም ሁላችንም ማንረሰው የሀገሪቱ የዘር ጭፍጭፍ አለ። በተለይ በብሔር ብሔረሰቦች መካከል የነበረውን ጥቃት የምናስታውሰው ነው። በመቶ ቀናት ውስጥ እስከ 1 ሚሊዮን የሚደርሱ ሩዋንዳውያን ህይወታቸውን እንዳጡ እናስታውሳለን። የእሳቸው የአርበኞች ግንባር የሚባለው ወይም ፓትሪዮቲክ ፍሮንት የሚባለው ሀይል ነው እንግዲህ ወደ መሀል ገብቶ ይህን ነገር ያስታገሰና የሩዋንዳውያን ይህንን ነገር ለእሳቸው ክሬዲት ወይም ደግሞ ውለታ የሚሰጡበት ነገር አለና አሁንም ከኔ ውጭ ሀገሪቱን የሚመራ እኔ ነኝ ባለዳችሁ የሚል ነገር እያነሱ ነው የሚገኘው። ወደ ሶስተኛው ነጥባችን እለፍና ሳውዲን የተመለከተ ነገር እናገኛለን። ሳውዲ አረቢያና አሜሪካ አሁንም ትስስራቸውን ወይም ወዳጅነታቸውን አጠናክሮ ለማስቀጠል ጠንካራ ስራ እየሰሩ ነው የሚገኘው ነው የሚለው ሮይተርስ አገኘሁት ካለው ምንጭ ብንነሳ፣ አሁንም አሜሪካ የጦር መሳሪያዎችን ለሳውዲ አረቢያ ለመሸጥ ስምምነት ላይ ውስጥ ለውስጥ እያደረገች ነው እየተባለ ነው የሚገኘው። በተለይ ከአልጋ ወራሽ ቢን ሳልማን ጋር ተያይዞ የተለያዩ የወንጀል ክሶች አሜሪካ የምታቀርብ ቢሆንም አሁንም ከነገሮች ጋር በተያያዘ ወንጀለኛ አድርጋ መጥራትን አልፈለገችም። ምክንያቱም የዓለማችን ወቅታዊ ሁኔታ ግልጽ ነው፣ ይታወቃል። ሳውዲ አረቢያንም አሜሪካ ማጣት አትፈልግም። ከዚህ ጋር በተያያዘ ጆ ባይደን ወደ አካባቢ ይሄዳሉ። መጀመሪያ ወደ ዌስት ባንክ፣ ጋዛን የመሳሰሉ አካባቢዎች እስራኤልን ከጎበኙ በኋላ ወደ ሳውዲ አረቢያ ይሄዳሉ ተብሎ የሚጠበቀው። ነገር ግን የሀገራቸው የመረጃ ተቋማት እኒህ ግለሰብ ከጋዜጠኛው ከዋሽንግተን ፖስት ጋዜጠኛው ጋር ግድያ ጋር በተያያዘ ወንጀለኛ ናቸው የሚል መረጃ ጠረጴዛቸው ላይ ያስቀምጧል። ከዚህ ጋር በተያያዘ የተለያዩ ልዑላንን ማስረው የሚገኙ ግለሰብ ናቸው እና እንዴት አሜሪካ ለዲሞክራሲ ቆማለሁ የምትል ሀገር ወደዚህ ትሄዳለች የሚል ነገርም እያነሱ ነው የሚገኘው። ሳውዲ አረቢያ ከአሜሪካ የምታገኛቸውን የጦር መሳሪያዎችን ኢራንን ለመከላከልም ከዛ ባለፈ ደግሞ የሁቲ አማጽያን የመን ላይ የሚገኙትን እነሱን ለማጥቃት የምትፈጽመው ነው እና በርካታ ንጹሐን ዜጎችም እንግዲህ ሲገደሉ የምናስታውሰው ነው። ጆ ባይደን ወደ አካባቢ ሲሄዱ ምን አይነት አቋም ይዛሉ የሚለው ነገርም አሁን ድረስ እንዳወዛገበ ነው። ምክንያቱም አሁን አሜሪካ ይሄን አድርጉ ይሄን አታድርጉ የምትልበት አቋም ላይ አይደለችም። ምክንያቱም የዓለማችን ነገር ፍርሃይዛን ኦልሞስት ከሞላ ጎደል እየተለወጠ ነው እሳቸውም የሰብአዊ መብት አያያዝን ሳውዲ አረቢያ ላይ እንደሚያነሱ በሰጡት ጋዜጣዊ መግለጫ ጠቆም አድርገዋል። አሁን እኮ ምን ብለው ያነሳሉ ለታስባለ ከጋዜጠኛ ጀማል ሀውጋሽ ጋር የተያዘ ሊሆን እንደሚችል ይገልጻል። ምክንያቱም አሁን አሜሪካ ካላት የፖሊሲ አቋም ጋር ስታነጻጽረው እንደዚህ አይነት አካባቢዎች ከሆኑ የሀገሪቱ መሪ ብቻ ሳይሆን ከእሳቸው በታች ያሉት ራሱ ባለስልጣናት አይሄዱም። ግን አሁን የአሜሪካው ፕሬዚዳንት ግን ወደ ሳውዲ አረቢያ ሂደው የአካባቢውን የጉባኤ ለመሳተፍ እንግዲህ ይሄዳሉ ተብሎ የሚጠበቀው መሪውን ሲያገኛሉ የሚለው ነገር አጠያያቂ ነው እና አሁን ነገሮች ስትመለከት ከሀይል ሚዛን ከነዳጅ አማራጭ ጋርም ተያይዞ አሜሪካ ያላት አማራጭ እንግዲህ የሳውዲ አረቢያን ጥገኛ ወደ መሆንና የአካባቢውን የበላይነት ለመቆጣጠር ኢራንንም ለመቆጣጠር ከእስራኤልና ከሳውዲ አረቢያ ጋር የግድ መስራት ያለባት ጊዜ ነው እና አሁን የጆ ባይደን ሁኔታ ትንሽ አጠያያቂና አስጊ ነው የሚሉ ነገሮች እያነሱ ነው። የተለያዩ እኮ አሁን አሜሪካ ላይ የሚወጡትን ቅድመ ትንበያዎችን ስትመለከት የግማሽ ተርም የሚባል አለ በአሜሪካ ፕሬዚዳንታዊ ስርዓትና ከዚህ ጋር በተያያዘ ራሱ ፕሬዚዳንት ጆ ባይደንን በመምረጣችን ተጸጽተናል የሚሉ ግለሰቦች ራሱ እያሉ የተፈጠሩበትን ነገር ማንሳት ይችላል። ምክንያቱም አሜሪካ ከዚህ በፊት የዓለም ፖሊስ ናት ተብላ ነው የምትታወቀው። ይህን አድርጉ ይህን አታድርጉ ነበር። አሁን ግን ወደ መለማመጥ የገባችበትና ወደ መለመን የሄደችበትን ነገር ተፈጥሯል የሚል ነገር አንስተዋል። ቢን ሰልማንም አሁን እንግዲህ ከዚህ በፊት እንደገለጽ ነው ወደ ዓለም መድረኮች ብቅ እያሉ እንግዲህ የራሳቸውን አቋም እያንጸባረቁና እያሳዩ ያለበት ነገር የራሳቸውንም ነገር ለመፍጠር እየሄዱበት አሜሪካ ለምሳሌ ያክል እንኳን የነዳጅ ምርት በቀን ውስጥ ጨምሪ ብትልም ያን ትዕዛዝ ያልተቀበሉበትን ነገር ማንሳት እንችላልና ከዚህ ጋር ተያይዞ የዩክሬን ሩሲያ ጉዳይም ይያያዛልና ወደ አራተኛው ነጥብ እንደ መንደርደሪያ ተጠቅሜ ልለፍ። የአራተኛው ነጥብ እንግዲህ በአንድ ቀን ጊዜ ውስጥ የሩሲያ ዩክሬን ጦርነት በርካታ ነገሮችን የሚያሳይ ነው። ከነዚህም ውስጥ አሁን የሩሲያ ፕሬዚደንት ቭላድሚር ፑቲን ምንድን ነው ያሉት? ለመላው የዩክሬን ዜጎች የሩሲያ ዜግነት እንዲያገኙ ፈቅጃለሁ የሚል ነገር አንስተዋልና የቀደመውን የሶቪየት ሕብረትን ነገር የመመለስ ራዕያቸውን እንግዲህ ፍላጎታቸውን በግልጽ እያንጸባረቁ ነው የሚገኙ። ማንኛውም ሰው ሩሲያ ላይ የማይገኝ ቢሆን ሩስ የሚባለው የሩሲያን ቋንቋ መናገር የማይችል እንኳ ቢሆን የሩሲያ ዜጋ መሆን እስከፈለገ ድረስ መጥቶ ፓስፖርቱ መውሰድ ይችላል፣ ዜግነቱ መቀበል ይችላል እያሉ ነው። በርካታ ነገሮችን እንግዲህ ለዩክሬናውያን ማግባቢያ እያደረጉ ይገኛሉ። ገንዘባቸውን እንዲጠቀሙ፣ የንግድ ስርዓቱ እንዲፈጽሙ እያደረጉ ነው የሚገኙት። ዩክሬናውያን ይህን ነገር እሺ ብለው የሩሲያ ዜጋ ሆነው የቀደመችውን ታላቁን ሶቪየት ህብረት
ደመ መስረት የፕሬዝዳንቱን ራይ አብሮ ያሳካሉ የሚለው ነገር አጠያቂ ቢሆንም አሁን ግን ፕሬዝዳንቱ ያቀረቡት ነገር ትንሽ አጠያቂ ነገር አለው ማለት ነው። ከዚህ ጋር በተያያዘ ወደ ሁለተኛው ነጥብ እዚሁ ሩሲያ ዩክሬን ላይ እንቆይና የጀርመንና የካናዳን ነገር ማንሳት እንችላለን። በሩሲያ ላይ የሚጣለው ማዕቀብ እንግዲህ ሳይፈልጉም ለማንሳት ተገደዋል። በዛሬው ሌሊት በተለይ ወደ ጀርመን የሚገባውን የነዳጅ ኃይል ወይም ተርባይኖችን የሚቆጣጠረው የካናዳ ድርጅት ነው። ካናዳውያን ግን አሁን ጀርመን ወደ ጨለማነት ልትቀየር ስለሆነ ያለን አማራጭ የሩሲያን ነገር መቀበል ብቻ ነው የሚል ነገር አንስተዋል። ዩክሬናውያን አሁንም በዚህ ሁኔታ እንደተበሳጩ ነው የሚገኘው። እነ ፈረንሳይ ሌሎችም ቢሆን አሁንም ድረስ እጃቸው ተጠምዝዞ ነው የሚገኙት። በተለይ ደግሞ ከኃይል አማራጭ የኃይልን ሁኔታ ከተቆጣጠር ከዓለምን ተቆጣጠራለ የሚል ነገር አለ። የሶስት ነጥቦች ይሄ ዋና ዋልታ የሚባለው ነው የኃይል አማራጭና ሌላ ኦልተርኔቲቭ የሆነ አማራጭ እስካላገኙ ድረስ የግድ በሩሲያ ላይ ጥገኛ ናቸው። ክረምት ከመግባት በፊት ይህንን ችግር መፍትሄ ካልሰጡት የከፋ ችግር ውስጥ ልትወደቅ እንደምትችል አውሮፓ እየተተነበይ ነው። ግልጽ ነው፣ ግልጽ ነው። አሁን ጀርመንም እኮ በእንደዚህ አይነት ችግር ውስጥ ስለገባች ነው ካናዳና ጀርመን እንግዲህ ሌሎችን ሳያማክሩ በራሳቸው ማዕቀቡን ለማንሳትና ሩሲያ የነዳጅ ኃይሏን እንግዲህ ለማስገባት እንትን ያለችው። ሩሲያ ደግሞ በዚህ በተቃራኒ እያስፈራራች ነው የምትገኘው። ወደ አውሮፓ የማስገባውን ኃይል አቋርጣለሁ ትላለች። ፈረንሳይ አሁን ትልቅ ስጋት ውስጥ ነው የምትገኘው። በተለይ 17 በመቶ የሚሆነው የኃይል አማራጮቿን ከሩሲያ ላይ ነው ጥገኛ ያደረገችውና ሩሲያ ይህንን ነገር ብታቋርጥ ምን ሊውጠን ነው? ስለዚህ ያለን አማራጭ ምንድነው? ከሩሲያ ጋር ነገሮች ማስተካከል ነው የሚል ነገር እያነሱ ነው የሚገኘው። የተለያዩ ነገሮች ማንሳት ይችላል። ኢራን ወደ ሩሲያ ድሮኖቿን ልትልክ ነው የሚል ነገር አለ። ቻይናም እንደዚሁ ከፍተኛ የነዳጅ ተቀባይ ሆናለች። ህንድም የሩሲያ ጦር መሳሪያዎችና ነዳጅ ኃይል ተቀባይ ናትና የዓለም ሚዛኑ ለሁለት የተከፈለበት እንደ ወትሮ የምዕራባውያኑ ይህን አድርጉ ይህን አታድርጉ በቀላሉ ነገሮችን ተቆጣጥረው የዓለምን ስራ ሲያስቀጥሉ የነበረው ነገር እንደፈረሰ ይሄ ማስረጃ ነው የሚሆነው። እና በተለይ ከሩሲያ ጋር በተያያዘ አሁን የሚፈጠሙ ጥቃቶች አሉ ዩክሬን ላይ። የአሸባሪ ጥቃት ነው ይላል የዩክሬን መንግስት። ነገር ግን የሩሲያ አስተዳደር ወይም የክሪምሊን አስተዳደር ግን ነገሩን ቀለል አድርጎ እያየው ይሄን ነገር ተቆጣጥረን የራሳችን ነገር መሰረታለን፣ ነጻ የሚወጡ ግዛቶች ነጻ ይወጣሉ፣ ከዚህ በፊት የነበረው የአውሮፓውያን የበላይነት እንደቀረ ግን ብዙዎቻችሁ መረዳት ይገባችኋል እያሉ ነው። ተሼ፣ ለሰዓቱ ያለ መረጃ ይህን ይመስላል። በፈቃዱ ሄሮዳ ስላስቃኘን ያለማደር ከልብ አመሰግናለሁ። እኔም አመሰግናለሁ።